سلام جايز بزاري فيديو يوم ما ساياتشو سلكاتشو لاي منم VPN ساتيجنو بروكسي بتشابه متكا من دي تارغاتشو تيليجرام واتشون السنم اوفيشالي هنا ونو راسون تيليجرام دي تارغاتشو متكا من دا متشلونو اندم تايوتيني تيليجرام وانزيقا برن بيسيارات زيشكا كلاي متايوات يرايت مدكت جامو برتاليش يونا انتقا سوا اتنورو مات لزانو مايسارا كونيكتنج يوميلاتشو اندم تايوات زاري فيبراري 17 ነው ያው መንግስት አሁን ካረንትሊ ዘጋበት ጊዜ ማለት ነው ኢንተርኔቱ ስለዚህ እናንተ ጋር አሁን ያለ ያለው ልክ እንደዚህ ነው ኮኔክቲንግ ነው የሚለው ስለዚህ መጥና ኮኔክቲንግ የሚለውን ቴሌግራማችሁ ላይ ተነካላችሁ ይሄን በመነኩበት ጊዜ ዩዝ ፕሮክሲ የምትል ምርጫ ተመጣለች እሷን ታበራላችሁ እሷን ስታበሩ ከታች ይሄንን ነው የሚያመጣው እናንተ ጋር እንደዚህ አይነት ኦፕሽን ሰርቨር ፖርቱና የሚለው ሳይገባ ማለት ነው ሁለቱን ያሳያቸዋል እነዚህ ኢንፎርሜሽኖች ሳይገቡ ወይም ደግሞ በላገላለጽ እዚህ ጋር ፕሮክሲ የሚለውን ስትነኩት እንደዚህ አይነት ምርጫ ነው የሚያመጣላችሁ ማለት ነው ከዛ ይሄ ሲያመጣ እናንተ የምትነኩት ሁለተኛው ነው ከዛ ሁለተኛው ከነካችሁ በኋላ ሰርቨሩን ፖርትና ሲክሬት ቁጥሩን ታስገባላችሁ ማለት ነው እነዚህ ኢንፎርሜሽኖች ማለት ይሄው እዚህ ጋር ቪዲዮ ላይ መታየት እነዚህ ነው ማለት ነው የምታስገቡት ይሄን ደግሞ ከየት ነው ማገኘው ካላችሁ በቀላሉ ከሁሉgram ላይ ነው ሁሉgramን ጫኑትና ከዛ እሱ ላይ በመግባት ልክ ቴሌግራም ላይ እንዳያያችሁት የራይት ምልክቷን ተነካላችሁ ወይም በመነኩበት ጊዜ እዚሽ ጋር የአይ ምልክቷን ስትነኩ እንደዚህ ዝርዝሩን ያሳያችኋል እዚህ ይሄንን ሰሌክት ያደረጋችሁ ኮፒ ያደረጋችሁ ወደ ቴሌግራማችሁ ላይ ተገቡና ቴሌግራማችሁ ዘ ኢንፎርሜሽን ላይ ፔስት አድርጉታላችሁ ማለት ነው ስለዚህ ሁሉንም እንደዚህ አድርጋችሁ ከዛ ራይት ምልክቷን በመነኩበት ጊዜ ኮኔክቲንግ ቬሎ ልክ እንደዚህ ኮኔክትድ ይላላችኋል ማለት ነው የዚህ ጊዜ አሁን ቴሌግራማችሁ ኦፊሻሉ ቴሌግራም ያለ ምንም አይነት VPN ይሰራል ማለት ነው ስለዚህ ሁሉgram ላይ ያለው ነገር ወይም ያዛ አይነት ነገሩ ካልተመቻችሁ ኦፊሻል ቴሌግራሙን ይለመዳችሁ ሰዎች ከሆናችሁ በዚህ እንደዚህ ቀጥታ ያለ VPN መጠቀም ትችላላችሁ ማለት ነው ስለተከታተላችሁኝ አመሰግናለሁ